ከሰማኸኝ አንድ ምክር ልምከርህ። ሰውን አክብር፣ በቃልህ ኑር፣ ከስተትህ ተማር፣ የበደሉህን ይቅር በል። ወዳጄ በይቅርታ እንጂ በበደል አሸናፊነት የለም፣ በፍቅር እንጂ በጥላቻ ሕይወት የለም። የኔ ስህተት ሰውን ሳምንና ስወድ ከልክ በላይ ነው። ያመንኩት ይከዳኝ አይመስለኝ፣ የቀረበኝ ርቀኝ አይመስለኝ፣ የወደደኝ ጠላኝ አይመስለኝ። የልብ ወዳጅ አገኘሁ ብዬ ሰውን ስቀርብ ደስታዬን አጣጥሜ ሳልጨርስ ልቤ ይሰበራል። ወዳጄ አብሮ የሚያመሽ ሳይሆን አብሮ የሚያረጅ ፍቅር ይስጠን። አውቀህ እንዳላወቀ ስትመስል፣ አይተህ እንዳላየ ስታልፍ፣ መልካምነትህና ታጋሽነትህ ምንም የማታውቅ የሚመስላቸው ብዙ ሰዎች አሉ። ይኸውልህ ወዳጄ አብዝተህ የዋህ አትሁን፣ ሰውን ከልክ በላይ አትለማመጥ። ምክንያቱም ጓደኝነትና ፍቅር በፍላጎትና በልብ ትስስር እንጂ ሁልጊዜ በመገፋት አይዘልቅም። በሕይወትህ አጋጣሚዎችን ተጠቀም፣ የተሰጠህን ተቀበል፣ ስትፈቀር አፍቅር፣ የወደዱህን አትክዳ። ወዳጄ የተሻለ ስትፈልግ የባሰ ታገኛለህ።